ኦሪት ዘፍጥረት ምዕራፍ 49 ከቁጥር 22 እስከ 24 ያለውን ክፍል አብረን እናነባለን። እንደዚህ ይላል፣ ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ ሐረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት። ነገር ግን ቀስቱ እንደ ጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ፣ በዚያም በጠባቂው በእስራኤል አምድ እያለ ከዛ ቀጥሎ በዮሴፍ ላይ ስላሉ በረከቶች ይናገራል። ያዕቆብ 12ቱን ልጆች በመሞቻው ጊዜ ጠርቶ በስተ መጨረሻው ዘመን ስለሚያገኛቸው ነገር ኑ ልንገራችሁ ብሎ 12ቱንም ልጆች ጠርቶ የባረከበት ወይም ደግሞ መልእክት ያስተላለፈበት ክፍል ከሮቤል ጀምሮ እስከ ታችኛው እስከ ቢንያም ድረስ 12ቱንም አንድ በአንድ ሮቤል እንዲህ ነው እያለ አንድ በአንድ እስከ ትንሹ እስከ ቢንያም ድረስ በስተ መጨረሻው ዘመን የሚያገኛቸውን ነገር አባታቸው ያዕቆብ የነገራቸው ክፍል ነው። በዚህ ሁኔታ ውስጥ እያለ ዮሴፍ ጋር ሲደርስ እንደዚህ አለ፣ ዮሴፍ ትንሽ ነው አለ። ዮሴፍ ምንድን ነው? ትንሽ ነው ግን የፍሬ ዛፍ ነው። ዮሴፍ ትንሽ ነው ግን ባለ ፍሬ ነው። አያችሁ፣ ትንሽነታችሁ ከፍሬ የሚከለክላችሁ ነገር አይደለም። አሁን ያላችሁ አቅም አለመቻላችሁ ነጋችሁ ላይ ካለው የእግዚአብሔር ፕሮግራም የሚያስቀራችሁ ነገር አይደለም። ትንሽነታችሁን እኮ ማንም ያውቃል፣ አለመቻላችሁ ማንም ያውቃል፣ አለመማራችሁን ማንም ያውቃል፣ ምንም እንደሌላችሁ ማንም ያውቃል፣ ኢቭን ደህና ዘመድ እንደሌላችሁ ማንም ያውቃል። ግን ትንሽ ናችሁ ማለት ፍሬ የላችሁ ማለት አይደለም። ትንሽ ማናችሁ ማለት ነገ ትልቅ ነገር የላችሁ ማለት አይደለም። ወዳጆቼ ወይ ዮሴፍ ትንሽ ነው ግን ትንሽ ዛፍ አይደለም፣ ብዙ ፍሬ ያለበት ዛፍ ነው። ብዙ ሰው የሚያምነው ምኑን ነው ካላችሁኝ፣ ነገ ላይ ያለውን በህይወቱ ያለውን የእግዚአብሔርን ፕሮግራም ነገ የሚገለጠውን በውስጡ ያለውን ሳይሆን፣ ብዙ ሰው የሚያምነው አሁን ያለውን ተጨባጭ ሁኔታ ትንሽነቱን፣ አለመቻሉን፣ አቅም እንደሌለው፣ ምንም እንደሌለው፣ ጓደኛ እንደሌለው፣ የሚያስጠጋው እንደሌለ። ይህንማ ማንም ያውቃል፣ ይህንማ ማንም ይመሰክራል። እንዴ ከአራት እንዳቆምሽ ማን ይጠፋዋል? የሰፈር መነጋገሪያ አይደል? እንደ አንዳንዶቻችሁ ኬስ መነጋገሪያ እኮ ነው። ማንም ነው የሚያውቀው። እንዳልቻላችሁ ማንም ነው የሚያውቀው። በክራይ ቤት እንደምትኖሩ ማንም ነው የሚያውቀው። ነገር ግን ማንም የማያውቀውን አንድ ትልቅ ነገር ልንገራችሁ። ዛሬ ትንሽ ናችሁ ማለት ነገ ትንሽ ሆናችሁ ትቀጥላላችሁ ማለት አይደለም። ከትልቁ የእግዚአብሔር ፕሮግራም የተነሳ እግዚአብሔር ነገ ትልቅ ያደርጋችኋል። ያውም ደግሞ ስለ ዮሴፍ ሲናገር በምንጭ ዳር እንደተተከለ አይነት ሁልጊዜ የሚያፈራ አይነት የፍሬ ዛፍ ነው። ወዳጆቼ ወይ ነጋችሁ አሁን ባላችሁበት ሁኔታ አይብራራም። ነጋችሁ አሁን እያለፋችሁበት ባለው መንገድ አይብራራም። አያችሁ፣ ነጋችሁ በእግዚአብሔር ፕሮግራም ውስጥ ለሆነ ሰዎች፣ ነጋችሁ በእግዚአብሔር ፈቃድና ሀሳብ ውስጥ ለሆነ ሰዎች የምነግራችሁ ነገር ይሄ ነው። ነጋችሁ አሁን በምታልፉበት ሁኔታ የሚብራራ አይነት አይደለም፣ በብዙም አይደለም። ዮሴፍ ትንሽ ነው ግን ባለፍሬ ነው። እስቲ ይታያችሁ፣ ወንድሞቹ እኮ ዮሴፍን ያ የጠሉት የቀኑበት ያ ባለ አልመተኛ መጣ ያሉት ዮሴፍን እስቲ ተመልከቱት። ጠቅላይ ሚኒስትር ይሆናል ብለው ነው እንዲህ ወደ ግብጽ የሸጡት? ይህም ቢያስቡ ኖሮ ይሸጡትስ ነበር? በአባታቸው ቤት በድፍረት የፍየል ደም አስነክተው ያችን የምታምር ኮት አምጥተው ሞቷል ብለው ሲያወሩበት በህይወት እንደሚኖር ኤክስፔክት አድርገው ነው እንዴ? እርግጠኞች ነበሩ እኮ የዮሴፍ ወንድሞች ዮሴፍ እንደሚሞት፣ እርግጠኞች ነበሩ የዮሴፍ ወንድሞች እንደማይሳካለት፣ እርግጠኞች ነበሩ ግብጽ ሄዶ እንደሚሞት። እርግጠኛ ባይሆኑ ሰፈር ሞቷል ብለው አስወርተው 20 ብር እኮ አይሸቅሉበትም ነበር። ዮሴፍን ገምቱ ሲባሉ የዮሴፍ ግምት ራሱ 20 ብር ነው። ወንድሞቹ ዮሴፍን የገምቱበት የግምት ገንዘብ ስንት ነው ታውቃለህ? 20 ከሀያ በላይ አያወጣም። ትንሽነቱን እኮ ተቀብለዋል፣ ግን እማያውቁት የእግዚአብሔር ፕሮግራም በዮሴፍ ላይ የነበረ ያ ባለፍሬ ያደረገው ያ ነገውን የቀየረለት። እኔ ነግራቸዋለሁ፣ የትም አደርሱ፣ ምንም አታመጡ፣ ውይ የእሷ ነገርማ አለቀ ባሉ በነኛ ሰዎች ፊት እግዚአብሔር ክብራችሁን ያሳያል፣ መክበራችሁ ይታያል። እንደውም እግዚአብሔር ለአንዳንድ ሰዎች እድሜ የሚቀጥልላቸው እናንተ ከብራችሁ እንዲያዩ ስለሚፈልግ እንደተሳካላችሁ፣ እንደው እግዚአብሔር ያለው ነገር በእናንተ እንደተፈጸመ ሰዎችማ ያያሉ። እስቲ ታያችሁ፣ ዮሴፍ 11 ወንድሞች ታውቃላችሁ አይደል? አልሞቱም፣ በዛ በረሃብ ዘመን አልሞቱም። ለማየት ነበረባቸው። ዮሴፍ ትንሽ ነው ግን ባለፍሬ ነው። ሁኔታችሁን አትመልከቱ ወዳጆቼ ወይ፣ ነጋችሁ አሁን ካለው የደመቀ ነው። የምትደርሱበት አሁን ከደረሳችሁበት የበለጠ ነው። እውነቴን ልንገራችሁ አይደል? የሚጠብቃችሁ ከፍታ አለ፣ የሚጠብቃችሁ ነጋ አለ። እኔ ብራይት የሆነ ነጋ አይቻለሁ። ጨለማ አይደለም በእናንተ ህይወት ያለው
ኪሳራ አይደለም ቀጥሎ በእናንተ ህይወት ያለው ወዳጆች መጨንገፍ አይደለም በህይወታችሁ የሚሆነው የሚሆነው ነገር ልንገራችሁ ነገ የእግዚአብሔር ፕሮግራም በእናንተ ተገልጦ ትውልድ ሁሉ ያያል ከዛ ቀጥሎ ግን ይለው ቀስተኞች ተነሱበት ነዳፊዎች ተነሱበት የሚጣሉ ተነሱበት ሊገሉት የሚፈልጉ ተነሱበት ለምን ካላችሁኝ ልጁ ባለፍሬ ስለሆነ ለምንድነው ዮሴፍ ታርጌት የተደረገው ወንድሞቹ እኮ ከዮሴፍ ጋር አንድ ያጣላቸው ትልቅ ኬዝ የተቀበለው ህልም ነው ህልማየ ነገራቸው ጣሉት ይላል እንደውም የተነጋገሩበት እኮ ያ ባለ ህልመኛ መጣ ከህልሙ የሚሆነውን ነገር እና ያለን እስቲ ብሎ እኮ ነው በዮሴፍ ብቻ አይደለም በህልሙ ጉዳይ ነው በደንብ የጣሉት በተቀበለው ፕሮግራም በዮሴፍ ባለው ፕሮግራም ምክንያት ነው ዮሴፍ እንዲጣላ ያደረገ ቀስተኛ የተነሳበት ዝም ብሎ ስለኖር አይደለም ቀስተኛ የተነሳበት ነዳፊ የተነሳበት ገዳይ የተነሳበት የሚጣላ የሚቀና የተነሳበት ለምንድን ነው ካልከኝ ዮሴፍ ባለፍሬ ስለሆነ ነው ወዳጆች ወይ ድንጋይ የሚበዛበት ዛፍ የትኛው ነው በሉ ፍሬ ያለዘ አንዳንዴ በህይወታችሁ በጣም ቻሌንጂንግ ሲሆን ነገር በጣም ነገር ሲበዛባችሁ በጣም ኬስ ሲበዛባችሁ በጣም ቀስት ሲበዛባችሁ በጣም የሆነ ነገር ስትቸገሩ አንድ ነገር አስቡ የሆነ የሚበላ ነገር አለ ማለት አሞራ የሚሰበሰበው የሚበላ ነገር ባለበት ቦታ ነው ዝም ብሎ ጣላት የሚዞርሽ ለምን ይመስልሻል የሆነ አደገኛ ነገር እግዚአብሔር ባንቺ አይቷል የሆነ ፍሬ ታይቶብሻል በቃ ያስታውቃል እጅ የምታክል ደመና ወጣለች ቀጥሮ የሚሆነው ነገር ትልቅ ነው ቀጥሮ የሚሆነው ነገር ታላቅ ነው ቀጥሮ የሚሆነው ነገር አደገኛ ነው እስቲ ባካችሁ ጮኻችሁ አሜን በሉ ትልቅ ነገር ያየ ብቻ አሜን ይላል ነገ ላይ እኔ ትልቅ አይቻለሁ ትልቅ ነው የምሆነው እንደው ዝም ብሎ ኦርዲነሪ የሆነ ሰው ሆኜ አይደለም የምሞተው ነገ ላይ ትልቅ እንደምደርስ ትልቅ ነገር እንደምሰራ አቃለው እግዚአብሔር ህልም ሰጥቶኛል የሚል ሰው ካለ ጮህ አሜን ይላል የሚገፈትሩ የበዙ በለዚህ ነው ምቀኛ የበዛ በለዚህ ነው ነዳፊ የበዛ በለዚህ ነው ግራ የሚያጋባ ነገር በህይወት ይሆን ያለው ለዚህ ነው አየህ ቀስት እንደዚህ በተሳበ ቁጥር የሚሄደው ፍጥነት ይበዛል የሚሄድበት ርቀት ይበዛል ለምን ተጎተትኩኝ አትበል ለምን ወደ ኋላ ቀረዋት ሊያስፈነጥር ፈልጎ ነው አሜን በልግድልም ማለት ሊያስፈነጠር ሲፈልግ ከሁሉ ኋላ ያስቀራል ቀራል ከዘመድ ኋላ ከጓደኞች ኋላ ታች መሬ ለመሬ ሊያኖር ፈልጎ አይደለም ወደ ታች የሳበ ሊያስፈነጠር ፈልጎ ነው በሚመጣው ዘመናችሁ እንደዚህ ይሆናል እግዚአብሔር ትልቅ ነገር በእናንተ ይሰራል ከዘመዶቻችሁ መካከል እግዚአብሔር በእናንተ ትልቅ ነገር ይሰራል ከጓደኞቻችሁ መካከል እግዚአብሔር ትልቅ ፕሮግራም በእናንተ ይሰራል በህይወታችሁ ዘመን ትልቅ ነገር ለመስራት ስለተነሳችሁ ብዙ ተቃዋሚ ብዙ የሚገፈትር ብዙ የሚቀና ብዙ ምቀኛ ሊነሳባችሁ ይችላል ጣላት ራሱ የሚያየው ታርጌት ውስጥ የሚያስገባው የሚንቀሳቀሰው ነው የተኛማ የተኛ ነው ምን ያመጣል የተኛ አንኮራፋል እንጂ ካልነቃ መሬት ታች ኖረ ማለት ነው ጣላት ችግር የለበት ጣላት መቼ ችግር ይኖርበት የእግዚአብሔርም ፕሮግራም ተቀበለ በህይወት ፍሬያማ ሆኜ ይቀጥላል ብለ የወሰንክ ጊዜ ያኔ ጣላት አፈራል ሚገርም ሰይጣን አጠገብ ያሉብን ሰዎች ያስነሳባል ስሙኝ ወዳጅ ኦርዲነሪ ሰው ሆናችሁ መኖር አትፈልጉ እሺ በላ ነጋዴ ልትሆኑ ትችላላችሁ ከነገዳችሁ ግን ስፔሻል የሆነ ነጋዴ አገልጋይ ልትሆኑ ትችላላችሁ ካገለገላችሁ ስፔሻል የሆነ አገልግሎት የሆነ ኦርዲነሪ የሆነ ተመሳሳይ የሆነ በቃ ማለት ከሰፈር ሊያስወጣ የማይችል ምንም የሌለ ነገር አታስቡ ራሳችሁን ስታስቡ እኔ ባለፍሬ ነኝ እኔ በእኔ እግዚአብሔር ትልቅ አይቷል እኔ የማየው ትልቅ ነው የሚል ሐሳብ ሊኖራችሁ ይገባል ስለዚህ ቀስተኞች የበዙበት በዚህ ምክንያት ነው ቀጥሎ ግን ሲናገር እነሱ ብቻ አይደለም ቀስት ያላቸው ልጁም በሚገርማችሁ ሁኔታ ባለ ቀስት ነው የዮሴፍ ቀስት እንደ ጸና ምን አለች ቀረች ከዛ ክንዱም በያዕቆብ አምላክ ክንድ በረታ ወራጆቼ ወይ አያቸው አይደለ አሁን የዮሴፍ ክንድ የማን ክንድ ነው ካላችሁ የዮሴፍ ክንድ የአንድ ትንሽ ብላቴና ክንድ አይደለ የዮሴፍ ክንድ የእግዚአብሔር ክንድ ነው የእግዚአብሔር ክንድ ነው እግዚአብሔር እንደዚህ በላቸው ነው ያለ እኔ መልእክቴ ላጠቃለል በሚቀጥለው ዘመን በጌታ በኢየሱስ ስም የእናንተ ነገር እንደ ጸና ወደፊት ይቀጥላል እኔ ልባርካችሁ በህይወታችሁ መቆም አይታሰብም ወደ ኋላ መቅረት አይታሰብም ትንሽ ነገር መሆንና መስራት አይታሰብም በኢየሱስም ወደፊት መሄድ ይሆንላችኋል የዮሴፍ ቀስት እንደጸና የናንተ ነገር ይጸናል የዮሴፍ ክንድ በአምላኩ እንደበረታ የናንተም ክንድ በአምላካችሁ ይበረታል የመጡ ተጽዕኖች የመጡ ገፊዎች የመጡ ምቀኞች አያስቆሟችሁም እያፈራችሁ ትቀጥላላችሁ አረ ትቀጥላላችሁ እኔ ባርካችኋለሁ በኢየሱስም እያፈራችሁ መቀጠል ይሁን ዮሴፍ በእግዚአብሔር ፕሮግራም ውስጥ ስለሆነ ቀጥሎ የሚናገረው በዮሴፍ ላይ ስላሉ በረከቶች ነው በዮሴፍ ራስ ላይ ስላሉ በረከቶች ስለዚህ በረከት የት ነው ያለው ካላችሁ በረከት እግዚአብሔር ፕሮግራም ውስጥ ነው ያለው
زیابر بنان تی اکرو اکلوست نیار اکرو لمنور گرانده تگاب اکرو نورو زیابر لگرگلوت کفلگاچو لگرگلو زیابر لنگد کفلگاچو لنگد لاتمرت کفلگاچو لاتمرت من اندم میسرایک علسو اگر گای کنک بمار نورو بلا گرات تگاب بین اگد کنورو بلا تسازت زیابر ایت سازت با یسوسم خزیب فیت یالو ینورو آچو باچو مکاروش بمولو مرسات یهون اللاچو متاو یهون اللاچو بارکیاچو آلو با یسوسم ای بنان تی وت هنوار لگزیابر کبرستو هاللویا የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ